ዛሬ የምናየው Bohr's model of the hydrogen atom የምለው ነው። In 1913, Niels Bohr, the Danish physicist, explained why the orbiting electron doesn't irradiate energy as it moves around the nucleus. በ1913 ይሄ የዳኒሽ ፊዚሲስቱ ኒልስ ቦር የምንለው ምንድን ያደረገው ኤሌክትሮኖች በኒውክሊየስ ሲዞሩ በኒውክሊየስ ዙሪያ ሲዞሩ ለምን ኤነርጂ ኢሚት እንደማያደርጉ አብራራ ማለት ነው። ለምሳሌ ኤሌክትሮኖች በኒውክሊየስ ዙሪያ ሲዞሩ ኤነርጂ ኢሚት አያደርጉም። ይሄ ምክንያት ለምንድን ነው? ወይ አብሶርብ እንኳን አያደርጉም ኢሚትም አያደርጉም። ይሄ ምክንያት ለምን እንደሆነ እስኪ እንይ። He introduced the fundamental idea that the absorption and emission of light by the hydrogen atoms corresponds to energy change of the electron within the atoms. ይህንን እንዴት ነው? በኤሌክትሮን ላይ የኤሌክትሮኖች የኤነርጂ ቼንጅ የሚያያዘው ከምን ጋር ነው? ከኤነርጂ ሌቭላቸው ጋር። ይሄ ፈርስት ኤነርጂ ሌቭል፣ ሰከንድ ኤነርጂ ሌቭል የምንለው ከነሱ ጋር እንደሚገናኝ ነው ያብራራው እዚህ ጋር። He introduced the fundamental idea that absorption and emission of light by hydrogen atoms corresponds to energy change of electron within the atom. ይህ ምን ማለት ነው? ኤሌክትሮን ከዝቅተኛ ኤሌክትሮን ኢነርጂ አብሶርብ ካደረገ ከዝቅተኛ ደረጃ ወደ ከፍተኛ ደረጃ እንደሄደ እና ኤሌክትሮን ኤነርጂ ደግሞ ኢሚት ካደረገ ወይም ኤነርጂ ሪሊዝ ካደረገ ኤነርጂን ከከፍተኛ ደረጃ ወደ ታች እንደወረደ ነው የሚያመለክተው። ይህንን ነው የተገነዘበው ማለት ነው ኒልስ ቦር እና the fact that only certain frequencies are absorbed or emitted by the atom tells us that only certain energy changes are possible. ይህም ደግሞ አሁን ኤሌክትሮን ከከፍተኛ ደረጃ ወደ ዝቅተኛ ደረጃ ሲወርድ የተወሰነ ፍሪኩዌንሲ ለምሳሌ ወይ አልትራቫዮሌት ወይ ኢንፍራሬድ የተወሰነ ፍሪኩዌንሲ ብቻ ነው የሚለቀቀው፣ ግን ሁሉንም አንድ ላይ አይለቅም። በቀደም ላይን ስፔክትረም የሚለውን አይተናል እና ላይን ስፔክትረም ላይ ኤሌክትሮኖች ሲለቁ የላይት ከለር ምን አይነት ነው? እንደ ላይን ነው፣ ኮንቲኒዩስ አይደለም። ለምሳሌ ሬይንቦው ኮንቲኒዩስ ነው፣ ግን ይሄ እንደ ሬይንቦው ኮንቲኒዩስ ያልሆነበት ምክንያት ከከፍተኛ ወደ ዝቅተኛ ተዘሉ የተወሰነ ፍሪኩዌንሲ ለዛ ኤነርጂ ደረጃ። ምክንያቱም ኤነርጂ ፍሪኩዌንሲ ታይምስ ፕሌክስ ኮንስታንት ነው። ኤነርጂ የሚያያዘው ከፍሪኩዌንሲው ጋር ስለሆነ የሚለቁት ፍሪኩዌንሲ የተመጣጠነ ከዛ ደረጃ ጋር የተመጣጠነ መሆን አለበት። ስለዚህ መቼም ኤሌክትሮኖች ከፍም ስሉ ኤነርጂ አብሶርብ ሲያደርጉ በመጠኑ በዛው ልክ ነው ወደዛ ለዛ ደረጃ እና ከዛ ደረጃ ሲመጡ ደግሞ ለዛ ደረጃ የሚሆኑ ፍሪኩዌንሲ ነው የሚለቁት እንጂ ዝም ብሎ አይለቁም። ዝም ብሎ የሚለቁ ቢሆን ኖሮ እንደ ሬይንቦ ኮንቲኒዩስ ይሆን ነበር ላይን ስፔክትረም ማለት ነው። Thus energy change in an atom is quantized. ይሄ ያውና ስለዚህ ለዚህም ኤነርጂ ቼንጅ ኳንታይዝ ነው። ኳንታይዝ ማለት በቃ ኤሌክትሮን ኤነርጂ መውሰድም መቀበልም የሚችለው በኳንታይዝ በሆነ መጠን ገደብ ባለው ሁኔታ ነው። ይህንንም ደግሞ በከለር በራዲዬሽን መልክ ይገልጸዋል። ምን ያህል ራዲዬሽን፣ ለምሳሌ ፍሪኩዌንሲ የተለያዩ ፍሪኩዌንሲዎች አሉ። አንዳንዶቹ በጣም ከፍተኛ በጣም ዝቅተኛ የሚሆኑ አሉና ለነዛ በሚመጥነው በነዛ ደረጃዎች በሚመጥን ሁኔታ ነው ፍሪኩዌንሲ ነው የሚለቀው። ስለዚህ በመሃል ላይ ላይን ይፈጠራል እንጂ ኮንቲኒዩስ ስፔክትራ አይፈጠርም ማለት ነው። Bohr used Planck's ideas and Einstein's ideas about quantized energy and proposed the following assumptions. ቦር ምን አደረገ? የፕላንክን እና የአይንስታይንን ሀሳብ ይቀበልና በጣም ካጠና በኋላ እነዚህን ነገሮች እንትን ይላል። እነዚህን ፕሮፖዝ ያደርጋል አሰምሽኖችን። The electrons in hydrogen atom travel around the nucleus in a circular orbit. ኤሌክትሮኖች በሃይድሮጅን አተም ላይ የሚዞሩት እንዴት ነው? በሰርክል በሆነ በክብ ይዞራሉ ማለት ነው። ለምሳሌ ይሄ ኒውክሊየስ ከሆነ ኤሌክትሮኖች ይሄንን እንደገና ሰርኩላር ኦርቢት ስንል ይሄ ኒውክሊየስ ከሆነ
ኤሌክትሮኖች ደግሞ እንዴት ነው የሚሆኑት? እንደዚህ በኤነርጂ ሌቭል እንደዚህ። ለምሳሌ እዚህ ጋር ይሄ በነገራችን ላይ ለሃይድሮጅን አንድ ብቻ ነው ያለው፣ ግን ለሌሎቹ ቢሆን እንደዚህ የተለያየ ይኖራቸዋል። የሃይድሮጅኑን መሳል ካለብኝ እንደዚህ ነው የሚሆነው። አንድ ኤሌክትሮን ብቻ ነው በሃይድሮጅን ያለው እና ይቺ ኤሌክትሮን በዙሪያ ትሽከረከራለች፣ በኦርቢት ነው የምትሽከረከረው ማለት ነው። ሁለተኛው ምን ይላል? The energy of electrons in an atom is proportional to the distance from the nucleus. ይሄ ማለት የኤሌክትሮኑ ከኒውክሊየስ ኤነርጂ የኤሌክትሮን ዲስታንስ ከኒውክሊየስ በራቀ ቁጥር የኤሌክትሮን ኤነርጂ እየጨመረ ይሄዳል። ወደ ኒውክሊየስ ከተጠጋ ደግሞ ኤነርጂው በጣም ዝቅተኛ ነው ይላል። ስለዚህ በራዲየሱ እየጨመረ በሄደ ቁጥር የኤሌክትሮኑ ዲስታንስ እየጨመረ በሄደ ቁጥር በጣም ኤነርጂው እየጨመረ ይሄዳል። ፍሪኩዌንሲውም እንደዛው ይጨምራል። ነገር ግን ባነሰ ቁጥር ይሄ ዲስታንሱ ባነሰ ቁጥር ኤነርጂው በጣም አናሳ ነው ማለት ነው። ሶስተኛው አሳምፕሽን ኦንሊ the further electron from the nucleus the more energy። ኤሌክትሮኖች በጣም በራቁ ቁጥር በጣም ብዙ ኤነርጂ አላቸው ማለት ነው። only limited number of atoms orbits with certain energies are allowed. This means orbits are quantized. አሁን በማንኛውም አተም ላይ የተወሰነ የኦርቢት ነምበር ብቻ ነው ያለው እንጂ ማንኛውንም አይነት ኦርቢት ነምበር ሊኖር አይችልም። የተወሰነ ኤሌክትሮኖችን አኮሞዴት የሚያደርጉ የተወሰነ ኤነርጂም ወይ የተወሰነ ፍሪኩዌንሲ የተወሰነ ኤነርጂ አኮሞዴት ማድረግ የሚችሉ የተወሰነ ኦርቢቶች አሉ እንጂ የኦርቢቶቹ ቁጥርም የተወሰነ ነው እንጂ ይሄን ያህል ኢንፊኒትሊ ሜኒ አይደለም። ስለዚህ እነሱም ኳንታይዝ ናቸው። ኦርቢቶችም ቁጥር ስላላቸው በተለይ ኢንፊኒት ቢሆን ኖሮ አንኳንታይዝ ነው ኮንቲኒዩስ ቢሆን። ነገር ግን ይሄ ኢንፊኒት አይደለም፣ ገደብ አለው ሲባል ኳንታይዝ ኦርቢትስ አር ኳንታይዝ they have certain numbers. The only orbits that are allowed are those for which the angular momentum of the electron is integral multiple of h over 2 pi እና በዚህ ላይ የተፈቀዱት ብቸኛዎቹ የኤነርጂ ኦርቢቶች ምንድን ናቸው? የኤሌክትሮን አንግላር ሞመንተም ይህንን ማሟላት የሚችሉ ለምሳሌ የኤሌክትሮን አንግላር ሞመንተም n ታይምስ h ኦቨር 2 ፓይ መሆን አለበት። እዚህ ጋር የተሰጡ እነሱ h ኦቨር 2 ፓይ ነው ያደረጉት እና በኢንተግራል n ነኝ እንደ ኢንቲጀር ነው የወሰድኩት። ኢንቲጀር 1 2 ፖዚቲቭ ኢንቲጀር ያው ኤነርጂ ስለቁ ኔጌቲቭ ሊሆን ይችላል እና በዚህ ማልቲፕል ብቻ የሆኑ ሲሆን ነው የኤሌክትሮኑን አንጉላር ሞመንተም ይሄ ሲሆን ብቻ እንደዚህ አይነት ኦርቢቶች ብቻ ናቸው ሊኖሩ የሚችሉት። the only orbits that are allowed are those for which ይሄንን የሚያሟሉ በቃ ይሄ h over 2 pi የኤሌክትሮን የአንጉላር ሞመንተም h over 2 pi እንዲሆን የሚያደርጉ ኦርቢቶች ብቻ ናቸው የተፈቀዱት ማለት ነው according to Bohr. That means as long as electron stays in a given orbit it neither gains or loses energy. አሁን ደግሞ ኤሌክትሮን በአንድ በመጀመሪያው ኦርቢት ላይ ኢኒሻል ኦርቢት ላይ እስካለ ድረስ ኤነርጂ መቀበልም አይችልም መስጠትም አይችልም ነው። በመጀመሪያው ለምሳሌ እዚህ ጋር በዚሁ ኤነርጂ ኦርቢት ላይ ያለ ከሆነ ከዛ ወደ ላይ ጃምፕ ለማድረግ ኤነርጂ መቀበል አለበት፣ ወደ ታች ለመጣ ኤነርጂ መቀበል አለበት። ነገር ግን ከዛ እዛው የሚሽከረከር ከሆነ ኤነርጂ አያስፈልገውም ሌላ ተጨማሪ ወይንም ኤነርጂ ሌላ መስጠትም አያስፈልገውም። ምክንያቱም ኦርቢቶቹ ከኤነርጂ ጋር የተያያዙ ኤነርጂ ሌቭል የምንላቸው ናቸው። ስለዚህ ኤሌክትሮን በተመሳሳይ ደረጃ እያለ ኤነርጂ መቀበልም ሆነ መስጠት አይችልም ነው። that means the atom doesn't change in its energy while the electron moves within an orbit. ይህ ማለት በዛው በተመሳሳይ ኦርቢት እያለ ኤሌክትሮን ኤነርጂው ቼንጅ አይሆንም፣ አይለዋወጥም። the electron moves to higher energy on an orbit only by absorbing and emit energy in the form of light when it falls to a lower energy orbit. ይህ ማለት ኤነርጂ መቼም ኤነርጂ
ኤሌክትሮን ወደ ከፍተኛ ደረጃ ሲሄድ ኤነርጂ አብሶርብ ካደረገ ብቻ ነው። እና ደግሞ ወደ ታች ሌቭል ሲወርድ ደግሞ ኤነርጂ ኢሚት ያደርጋል ማለት ነው። መጀመሪያ አብሶርብ ያደረገውን ኢሚት ያደርጋል። እንደዛ ሲሆን ብቻ ነው the energy of photon of light absorbed or emitted is exactly equal to the difference between the energy levels of the two orbits። እና ይሄ ኤሌክትሮን ደግሞ የሚቀበለው እና ወይንም የሚሰጠው ኤነርጂ ከሀይ ወደ ታች ጃምፕ ሲያደርግ የሚለቀው ኤነርጂ ወይንም ከላይ ከታች ወደ ላይ ሲሄድ የሚቀበለው ኤነርጂ ከምን ጋር ይያያዛል? ከኤነርጂ ሴሉ ጋር ከኤነርጂ ሌቭሉ ጋር። ለምሳሌ ከዚህ ከኢኒሻሉ ወደ ፋይናሉ ወደ ከፍተኛው ኤነርጂ ከሄደ ኤነርጂው ፋይናል ማይነስ ኢኒሻል ነው። ከትንሹ ወደ ከፍተኛው ኤነርጂ ከሄደ ፋይናል ማይነስ ኢኒሻል ስንል ፖዚቲቭ ኤነርጂ ጌን አደረገ ማለት ነው። ነገር ግን ከከፍተኛ ወደ ዝቅተኛ ከመጣ ኤነርጂ ሉዝ አድርጓል ማለት ነው። ስለዚህ ይሄ ከእንትኑ ጋር የተያያዘ ነው። ይሄ the photon absorbed or emitted exactly equal to the difference በእነዚህ ኢነርጂ ሌቭሎች እኩል ነው ማለት ነው። Furthermore, Bohr showed that the rarity of the perimeter orbits or energy level for an atom of hydrogen atom related to Planck's constant H, charge E, and its mass አሁንም ቦር ምንድን ነው የሚያሳየው? የዚህ ይሄ ኤሌክትሮን የሚሽከረከርበት ይሄ ራዲየስ ከነዚህ ነገሮች ጋር እንደተያያዘ ያሳያል ማለት ነው። ከነዚህ አሁን ኤሌክትሮን የሚሽከረከርበት ማስ በእነዚህ ነገሮች አፌክት ይሆናል ማለት ነው። በእነዚህ ማስ በዚህ የፕላንክ ኮንስታንት አለ፣ እዚህ ጋር ኤነርጂ ቻርጅም አለን ማለት ነው። Consider hydrogen atom with an electron with a constant speed። አሁን አንድ የሃይድሮጅን አተም በጣም በስትሪ ስፒድ እየሄደ ነው ካልን እየተጓዘ ኦርቢት እያደረገ ነው ካልን circulating the nucleus in an orbital radius r, the energy of the electron is the sum of the kinetic energy of movement and the potential energy። አሁን ኤሌክትሮን በስትሪ ስፒድ ኒውክሊየስ ላይ ሪቮልቭ ወይም ኦርቢት እያደረገ ካለ የዛ የኤሌክትሮን ኤነርጂ ምንድን ነው የሚሆነው? ፖቴንሻል ኤነርጂ ተደምሮ ኪኔቲክ ኤነርጂ ነው የሚሆነው ማለት ነው። ፖቴንሻል ምክንያቱም በአንድ ኦርቢት ላይ አለ ማለት የፖዚሽን ኤነርጂ አለው እና እየተሽከረከረም ስለሆነ የሙቭመንት ኤነርጂም አለው። ስለዚህ ቶታል ኤነርጂ ምንድን ነው የሚሆነው? ስለዚህ የኤሌክትሮን ኤነርጂ ምንድን ነው የሚሆነው? ኤነርጂ is equal to 1/2 mv squared plus E squared over r ማለት ፖቴንሻል ኤነርጂ ፕላስ the kinetic energy 1/2 ይሄ የምለው kinetic energy ነው። E squared over r የምለው ደግሞ ፖቴንሻል ኤነርጂ ነው ማለት ነው። ስለዚህ the sum of the potential energy and the kinetic energy gives us the total energy of the electron around the nucleus. No, the energy of the position and then the energy of the position and the energy of movement። ስለዚህ የቀረውን ሌላ ጊዜ ብንቀጥል ይሻላል።